ሰላም ክቡራትና ክቡራን እለታዊ ዝግጅታችንን ጀመርን አብራችሁን ትቆዩ ዘንድ ስንጋብዝ ስዊድን እጅግ ጥቂት ከሆኑ የአውሮፓ አገራት መካከል ለማንኛውም ዜጋ በነፃ መቀመጥ ትችሉ ዘንድና መኖርም ትችሉ ዘንድ የምትመችና ቀዳሚ አገር መሆኗን እየተቆመን ለዚህም የምትሰጠን ስኮላርሺፕ ወደ እናንተ እናደርስላችኋለን ስለዚህ ማመልከቻችሁን ለ2023 ያዘጋጃችሁ በሙሉ የወጣው የስዊድን ሀገር ነፃ የትምህርት ዕድል ላይ ማስገባት ትችላላችሁ ማለት ነው። የስዊድሽ መንግስት ሙሉ ለሙሉ ፈንድ የሚያደርገው ይህ የስዊድን ስኮላርሺፕ ባችለር ማስተርስ እና ፒኤችዲ ዲግሪ ፕሮግራም ያሉት ነው። ይህ የነፃ የትምህርት ዕድል ለኢንተርናሽናል ተማሪዎች ወጣ ሲሆን አመልካቾች በሀገረ ስዊድን በሚገኙ ዩኒቨርሲቲዎች ላይ እንደሚማሩም ይፋ አድርጓል። ለ2023 ስፕሪንግ ማመልከቻቸውን ጊዜ አሁን ላይ ክፍት አድርጓልና የሚቀበል መሆኑንም ገልጿል። በመጪው 2023 ስፕሪንግ ላይ የሚቀበለውንና የትምህርት የሚጀምረው የስዊድን ስኮላርሺፕ ለኢንተርናሽናል ተማሪዎች ለማስተማር ተማሪዎች ያዘጋጀውን ፖርታል አለ። ለዚህም አካውንት ክሬት በማድረግ የራሳችሁን ዩዘር ኔም ተፈጥሩለታላችሁ ማለት ነው። በመቀጠል ደግሞ የምትማሩትን የትምህርት ፕሮግራም ተመርጣላችሁ። ስዊድን ሂዩጅ ሴሌክሽን ፕሮግራም አላት። ስለዚህ ያ ኮርሱን ሳትመርጡ አፕላይ ማድረግ ስለማትችሉ እናንተ ይሆናኛል ይበጀኛል ወጣዋል የምትሉትን ስፔሻሊ ዲግሪ ተማሪዎችን ይሄንን የሚመለከቱ ማስተርስ ተማሪዎችና ፒኤችዲ ተማሪዎች ሪሌትድ ፊልድ ስለሆነ የሚጠይቀው ባክግራውንዳችሁ ላይ በጨረሳችሁበት ሪሌትድ ፊልድ ተመርጣላችሁ ማለት ነው። የከመረጣችሁ በኋላ ደግሞ የምትጠየቁት አስፈላጊ ዶክመንት አለ። እነዛን ዶክመንት በPDF ፎርማት በማዘጋጀት ሰብሚት ማድረግላችሁ አዘንጉ። ከዛ ወደ ቀጣይ ስቴፕ ትሄዳላችሁ ማለት ነው። ቀጣይ ስቴፕ አውትሳይድ ኦፍ ኢሮፕ ከሆናችሁ የመመዝገቢያ ክፍያ ይጠይቃልና ስለዚህ እንዴት እንደምትከፍሉ የሚገልጽላችሁ ነው ማለት ነው። ያ ፕሮሰሱን በተመለከተ ደግሞ ዌብሳይቱ ላይ ስለሚገልጽላችሁ እሱን በመከተል ትከፍላላችሁ ማለት ነው። ብዙ ጊዜ ያው ከኢትዮጵያ ወደ ውጭ መክፈል ስለማይቻል እዛ ያለ ሰው ወይ ደግሞ ከኢትዮጵያ ውጭ ያለ ሰው እንዲከፍልላችሁ ማድረግ ትችላላችሁ። ነገር ግን ስቴፑን ተከትሎ ነው መክፈል ያለበት። ካልሆነ ዲስኳሊፋይ ሊያደርጋችሁ ይችላል። ኦሬልስ ደግሞ አልተከፈለም የሚል ቢል ስለሚመጣባችሁ ስቴፑን ተከትላችሁ ነው ክፍያውም የሚፈጸመው ማለት ነው። አንደርግራጁዌት አመልካቾችን በተመለከተ የሚከተሉትን ጥቂት ስቴፖች ማለፍ ይኖርባችኋል ማለት ነው። አካውንት ክሬት ታደርጋላችሁ እናንተም። ለዚህም የራሳችሁን ዩዘር ኔም እና ፓስወርድ ታዘጋጁለታላችሁ። የማትረሱትን ነው ዩዘር ኔሙም እንደዛው የማትረሱትን፣ ምክንያቱም ይህ ፖርታል ስኮላርሺፑ አክሰፕት አድርጓችኋል አላደረጋችሁም የሚለውን የምታዩበት በመሆኑ ሲሪየስ ጉዳይ ነው እና ያው ዩዘር ኔሙን ፓስወርዱን እንዳትረሱት በጥንቃቄ መሙላት አለባችሁ ማለት ነው። በመቀጠል የምትማሩበትን ትምህርትና ኮርስ ከነ ፕሮግራሙ መርጣችሁ የምትጠየቁትን ዶክመንት ጠቅላላ ሴሌክት አድርጋችሁ ትልካላችሁ ማለት ነው። ይህ የኤሌክትሪክ አፕሊኬሽን ፕሮሰስ ስለሆነ ያው የመመዝገቢያ የምትጠየቁትን ክፍያ መክፈል ይኖርባችኋል ማለት ነው። እናንተም ቅድም ለማስተርስና ፒኤችዲ ዲግሪ ፕሮግራም አመልካቾች ላይ እንደገለጽኩት የምትከፍሉበት የአፕሊኬሽን የመክፈያ ፕሮሰስ ስላለ እሱን ተከትላችሁ መክፈል ይኖርባችኋል። ስለዚህ ዶክመንቱን ስታስገቡ የክፍያችሁንም ሁኔታ በተመለከተ ገልጻችሁ መሆን አለበት። የክፍያ ሪሴፕት ስለሚጠየቅ እሱን ማያያዝ ይኖርባችኋል ማለት ነው። አፕሊኬሽን ፕሮሰሱን በተመለከተ አውተም ሴሚስተር አለ፣ የስፕሪንግ አለ። እናንተ ግን አሁን ላይ ይወጣላችሁ የስፕሪንግ ስኮላርሺፕ በመሆኑ ስታመለክቱ ያው ስፕሪንግ የሚለውን ክሊክ አድርጋችሁ መሆኑን ልብ ልትሉት ይገባል። የመክፈላችሁንም እዚህ ጋር በጣም ስላሳሰበ፣ ምክንያቱም ከአውሮፓ ካንትሪ ውጭ ስለሆንን ክፍያውን መፈጸም የሚኖርባቸው ስፔሻሊ ኢትዮጵያ የምትኖሩት ማለት ነው። ለሚኖራችሁ ማንኛውም አሳሰቤት ያው ኮሜንት ቦክሳችን ላይ ታሰፍሩልን ዘንድ እየጠየቅን የዛሬውን ስናበቃ ለአመልካቾች በሙሉ መልካም እድል እየተመኘን ነው። ሰላም።